አንጋፋው የኢትዮጵያ መድን ድርጅት በፕላቲኒየም ስፖንሰርነት በላይ ሞተርስና አዋሽ ባንክ ደግሞ በክብር ስፖንሰርነት ከኛ ጋር ያሉበትን የካሪቦ አውቶሞቲቭ መሰናዶ እየተከታተላችሁ ነው። ተመልካቾች ከኛ ጋር ስላላችሁ እናመሰግናለን። በአውቶ እንግዳ ዝግጅታችን ባቀረብነው መሰናዶ ትምህርት እንዳገኛችሁ ደስተኞች እንደሆናችሁ እምነታችን ነው። አስደናቂ የሆኑ አውቶሞቲቫዊ ጉዳዮችን የምንቃኝበት አውቶ ድንቃድንቅ፣ እንዲሁም ከእናንተ ከተመልካቾች ለሚመጡ አውቶሞቲቫዊ ጥያቄዎች ምላሽ ወደምንሰጥበት አውቶ ክሊኒክ ዝግጅቶቻችን ነው የምንሄደው። በቅድሚያ ግን የሙዚቃ ግብዣ ይኖረናል። አሁንም ከኛ ጋር ቆዩ። ለተመልካቾቻችን መግቢያ ስለመደናል። ዛሬም እንግዲህ ወደ ተመልካቾች የምናደርሰው የመግቢያ ቪዲዮ አለ። ዛሬ የቃኘነው ደግሞ ከዚህ ከመገናኛ ወደ አያት በሚወስደው መንገድ ላይ መሃል የባቡሩ መንገድ አለ። ግራና ቀኝ ያሉት መንገዶች ጧትና ማታ የሥራ መግቢያና መውጫ ሰዓት ላይ መጨናነቅ ሲኖር ያለ መስመራቸው ገብተው ተሽከርካሪዎች እንዲሄዱ ይፈቅዳል። በአንዷ ሌን ብቻ እንዲሄዱ ይፈቅድላቸዋል። ያ ደግሞ አሁን ለምሳሌ ምሽቱን ከወሰደን ከመገናኛ እስከ አያት ድረስ በመምጫው መሄድ ይቻላል ማለት ነው። ስለዚህ አንድ መስመርህን ይዘ በመምጫው ይሄድክ ባለህበት ሁኔታ ከዛ የሚመጣው ተሽከርካሪ ደግሞ አንተ መምጣትህን ካላረጋገጠ አደጋ ሊደርስ ይችላል። እዛው መስመር ላይ የትራፊክ ማኔጅመንት ኤጀንሲው ጽሑፍ አስቀምጧል። እስከ ምሽቱ አንድ ሰዓት ድረስ ነው በዚህ በኩል መሄድ የሚቻለው ብሎ አስቀምጧል። ነገር ግን ከአንድ ሰዓት በኋላም እስከ 3 ሰዓት ተሽከርካሪዎች ሲሄዱ እንመለከታለን። እንዳየኸው አንተ የተደጋግመ እንዳየኸው አስቸጋሪ ነው። አስቸጋሪነቱ ምንድን ነው? ተሽከርካሪዎቹ አንዳንድ ጊዜ በሁለት ረድፍ የሚሄዱበት ጊዜ አለ። ከተፈቀደው ጨምረው አንድ ጨምረው ማለት ነው። እና አሁን እንዳልከው ነው፣ አንድ ቀዳዳ ሲከፈት አንድ ትጨምራለህ እና ያንን ጨምሮ ይሄ ተገቢ አይደለም። የተባለው እንዳልከው አንዱ ሌን ብቻ እንደሚጠቀበት ነው በአግባቡ። ያ ደግሞ የትራፊክ ማኔጅመንት ያመጣው ምክንያት ምንድን ነው? የጠዋትና የማታውን ጭንቅንቅ ለመቀነስ ነው። እና አንዳንድ ጊዜ እንዳልከው በቃ የሆነ ቦታ ሊሆነ ትንሽ ነገር ሲጀመር ያቺን ታከው የበለጠ ችግር ለመፍጠር የሚሞክሩ ሰዎች አሉ። እና ይሄ ተገቢ አይደለም ነው ምንለው። የምሽቱን ክፍለ ጊዜ ካየኸው ደግሞ ጨለም ሲል ለምሳሌ 12 ሰዓት ተኩል ሲሆን ቢቆምስ? እዛ ጋር ትራፊክ መጨናነቅ ቀንሳለሁ ብለህ አደጋ ነው የምትጨምረው። ጨልሞ መሄድ ከተፈቀደላቸው እስከ ምሽቱ 3 ሰዓት እስከ ምሽቱ 4 ሰዓት እየሄዱ በስፒድ እየሄዱ ያው የምናያቸው አደጋዎች ይደርሳሉ። ሰሞኑ እንደውም በብርሃን ጠዋት ላይ አንድ ቪትስ ተሽከርካሪ ከአያት አደባባይ ወደ ሴምሲ በተቃራኒ መንገድ እየሄደች ከፊት ከሚመጣ ተሽከርካሪ ጋር ተጋጭታ በስክሪኑ ላይ ተመልካቾቻችን የሚያዩትን አደጋ አይተናል። እዚህ መስመር ላይ እንደምትመለከተው ተሽከርካሪዋ መስመሯን ይዛ ነው እየሄደች ያለችው። ነገር ግን ከዛ የሚመጣው ተሽከርካሪ ተፈቅዷል ወይ የሚለውን ግንዛቤ ራሱ አለው ወይ? ራሱ ደንግጦ እንዴት ካለ መስመሩ መጣብኝ ብሎ ላው ላይ ሁሉ የሚወጣበት ነገር ሊፈጠር ይችላል። እንዳልከው የዛ አካባቢ ነዋሪ ደጋግመህ ካልሆንክ በስተቀር በአጋጣሚ ያንን መንገድ የምታልፍ ሰው ከሆንክ የተለመደው በአንድ መስመር መሄጃ በአንድ መስመር መምጫ እንጂ ተደርቦ ይፈቀዳል ብለህ አታስብም። እና እንዲህ አይነት ነገሮች አሁን ያልከውን አይነት አደጋዎች ሊያመጡ ይችላሉ። እና ይህንን የሚገልጽ የተለያዩ ምልክቶች በዛ ላይ ተቀምጠዋል። ስለዚህ ያን ምልክቶች በአግባቡ ማየት ያስፈልጋል። ቅድም አንተም እንዳነሳኸው ይህንን የሚያመላክቱ ምልክቶች በሙሉ ተገጭተው ምልክቶቹ በሙሉ መንገድ ላይ ወድቀው ትመለከታል። እንደውም እንደዚህ አይነት ምልክቶች ያልተለመደ አካባቢ ስለሆነ ጎላ ብለው በሚታይ ሁኔታ፣ ከፍ ተደርገው ሊታዩ በሚችል ሁኔታ መቀመጥ አለባቸው፣ ከተለመደው የምልክት አሰቃቀል ውጭ ማለት ነው። እንደዚህ አይነት መፍትሄ የተቀመጠው በስራ መውጫና መግቢያ ሰዓት ላይ ያለውን መጨናነቅ ለመቀነስ ነው። ነገር ግን እሁድ ያኛው መደበኛው የራስ መንገድ ክፍት ሆኖ በዚህ ጋር ደርቦ ሲመጣ ታየዋለ ጠዋት ስለተፈቀደ እዛ ምልክቱ ላይ ደግሞ ከሰኞ እስከ አርብ አይልም፣ እስከ ቅዳሜ አይልም፣ እሁድ አይልም። ይሄ ማለት ደግሞ ሁሌም ትችላለህ ማለት ነው። አዎ፣ እንግዲህ አሁን ያነሳው መጨረሻ ላይ በተለይ ልዩ እይታ ነው። ብዙሃኑ ሰዎችም ላያስተውሉት ይችላሉ። እንዳልከው የተጠቀሰለት ቀን አለመኖሩ የበለጠ አደጋ ሊያመጣ ስለሚችል ይህንን እንደውም እንዲህ አይነት መንገዶች እኮ አይተህ ከሆነ በእሁድ ቀን የሚጠቀሙት ታጥፈው ወደሆነ ነገር ውስጥ ለመግባት እዛ ዞሮ ከሚመጡ በዚህ መንገድ ሄጄ እንደዚህ ልገባ አይነት የሚሉ ሰዎች ናቸው የሚያዘወትሩትና ይህንን እንዳይጠቀሙ የሚደረግበት ቀናት ቢጠቀስበት ጥሩ ነው ላሉ። ስለዚህ እነኝን መንገዶች የፈቀደው ምልክቶቹን የተከለው መስሪያ ቤት
ቁጥጥር ሊያደርግ ምልክቶች ሲወድቁ ሊያነሳ አዳዲስ ምልክቶችን እየተከለ ደግሞ ግንዛቤ ሊያስጨብጥ ይገባል መልክታችን ነው። በዚሁ ወደ መጀመሪያው የአውቶ ክሊኒክ ጥያቄያችን እናልፈው። የመጀመሪያው ጥያቄያችን ተሽከርካሪያቸው ኒሳን ፓትሮል የ2010 ስሪት ነው። ምንድነው የሆነባቸው? በስፒድ እየነዳሁት ከመቶ በላይ ሳሽከረክር ቫይብሬት የሚያደርግ ድምጽ ይመጣብኝና ወዲያው ቶሎ ቀንሷለሁ ብለዋል። ምናልባት በአገራችን ያለው ከፍተኛ የፍጥነት ገደብ 100 ስለሆነ ከመቶ በላይ እንዳይሄዱ ራሱ የፍጥነት መገደቢያ መሳሪያ ሆኖ ይሆን? ለሰዎቹ ጥሩ ማንቂያ መሰለኝ። የድሮ መኪና የተቆነ 120 ሲደርስ ቲንቲን የምትል ምልክት የምትሰጣለች ዳሽቦርዱ ላይና ለክ እንደዛ ሊሆን ነው። ግን ይሄ አሰ ቴክኒካል ጥያቄ ስለሆነ ያንን ሐሳቡንም ያው እኛ ለማስጨበጥ ብለን ያነሳነው ሐሳብ ነው። ወደ ቴክኒካል ጥያቄው ስንገባ ተሽከርካሪው ላይ የተገጠሙት የቴክኒካል ፓርቶች የሚያመጡት ችግሮች አሉ። ከዚህ ጋር የተያዙ ችግሮች እነ ኢንጂን ሰፖርት የምንላቸው ይሄ አንዳንድ ጊዜ ሪጅድ ይሆናል እና ሰፖርቱ ኢንጂኑ ፍሌክሲብል እንዳይሆን ቀጥ አርጎ ሲይዘው ያኔ ንዝረትን የመፍጠር አቅም ይኖረዋል። ደግሞ ይሄ ፕሮፕላን ሻፍት የምንለው ኢንጂናችንን ከፓወር ትሬን ተቀብሎ ከጊርቦክሱ ከዛ ወደ እግሩ ጋር የሚያገናኘው አክስሉን የሚያገኝ ትልቅ ቱቦ አለ። ያ ፕሮፕላን ሻፍት ላይ ጫፉና ጫፉ ላይ ስፓይደር ጆይንት የምንላቸው እነዚህ ኤክስ የምንላቸው ኮሮቸራ በጣሊያንኛ የምንላቸው እነሱ ነገሮች ሲደርቁ ውስጡ ግሪስ አለው ራሱ እነዛ ሮለር ቤሪንጎቹ ግሪስ አተው በደረቁ ጊዜ ያኔ ልክ ይሄንን ሃይ ስፒድ ላይ ስንሄድ የተሽከርካሪው ንዝረትን ያመጣሉ እና እነዚህ ነገሮች አንዱ የዚህ ምልክት ናቸው። ሌላው የኮረቸራው መበላት ራሱ ደግሞ ድርቀት ማግኘቱ ሌላው ደግሞ ይሄ ለጥገና ፕሮፕላን ሻፍት ምንለው ተፈቶ ዲፈረንሻል ወደ ትራንስሚሽኑ ወደ ካምቢዮ የሚሄደው ሻፍቱ ማለት ነው። እንደውም ብዙ ጊዜ በከባድ መኪና ላይ እናየዋለን ሲሽከረከር አረ በጣም እየፈጠነ ሲሽከረከር ያ ፓርት ማለት ነው። ያን ነገር ለጥገና ከፈታ ነው በኋላ አቅጣጫ አለው እንዲቀመጥ የተደረገበት አቅጣጫ አለና ያንን አቅጣጫውን ስተን በመንገጥምበት ጊዜ ያኔ ኪሎዎች ምናምን አሉ የተዘጋጁ ያንን ችግር እንዳያመጡ የተደረጉና እነሱን ስለምናስታቸው ይህ ችግር ራሱ ይፈጠራል። እቃውም ትክክል ሆኖ ፕሮፐርሊ እየሰራም ግን እኛ ስንገጥመው ያገጣጠም ስህተቶች ሲታዩ አራት ብሎን ስለሆነ ኤኒ ዳይሬክሽን ላይ ልታስረው ትችላለህ። ፋብሪካው ግን ምልክት አድርጎለታል ያንን እንዴት እንደምትገጥም ሪፔር ማኑዋል ላይ ምልክቶች አሉ። ስለዚህ ያንን አለመጠቀም ይህንን አይነት ችግሮች ያመጣሉ። እነዚህ ነገሮች ማየት ያስፈልጋል ማለት ነው። ሰፖርቶቹን ግን በቅድሚያ ማየት ቀላል ስለሆነ ከሰፖርቶች መጀመር ደግሞ አዋጭ ነው። ማቀዝቀዣ ፋኖችን አይተ ከሆነ ወይ ኤሌክትሪካል ነው የሚሆኑት ወይ ደግሞ ሃይድሮሊክ ክለች ያላቸው 90 ላይ ሲደርሱ ራሳቸው እየተጣበቁ በሙቀት ያንን ተሽከርካሪ የሚያቀዘቅዙ አንዳንድ ጊዜ አይተ ከሆነ ዳይሬክት ያደርጓቸዋል እነዛን ነገሮችና ከኢንጂኑ ጋር ሁሌ እንዲዞር ሲያደርጉት ያ መካኒካል ከሃይድሮሊክ ወደ መካኒካል በሚቀይሩበት ሰዓት ላይ መኪናው ላይ እሱ ራሱ ንዝረት ያመጣል። ስፒድ በጨመርክ ቁጥር ያ ነገር ሲዞር ቫይብሬሽኑ የኢንጂኑንም ድምጽ ይጨምራል ንዝረትም ያመጣል እና እነዚህ ነገሮች ሁሉ ተሽከርካሪ ላይ አስተዋጽኦ ያመጣሉ። ዳምፐሮች ይሄ ቫይብሬሽን ዳምፐር የምንለው ለክራንክሻፍታችን ያለውን ጫና የሚቀንስ በጊርቦክሳችን ባለው ፍላይቢል ላይ ወይንም ደግሞ በፊት ለፊት ባለው ክራንክሻፍት ፑሊው ላይ የሚገጠሙ ዳምፐሮች አሉ። እነሱ ዳምፐሮች መበላት ራሱ እንደ አይነቶችን ችግር ያመጣሉ እና ንዝረቶችን ያመጣሉ። ስለዚህ እነዚህ ነገሮች መታየት አለባቸው ማለት ነው። ስለዚህ ጠያቂያችን በዚህ መንገድ ሄደው ተሽከርካሪያቸውን ያስተካክሉ፣ ከዛ በኋላ ግን በተፈቀደ የከተማ ስፒድ ይጓዙ መልእክታችን። ወደሚቀጥለው ጥያቄ ስንሻገር ስንታየው የተባሉ ተመልካች ከአዳማ የላኩልን ጥያቄ ነው የምንመለከተው። ተሽከርካሪያቸው የ2004 ፕላትዝ ነች። ምንድነው ያጋጠማቸው? የፊት መሪውን ለማሰራት እግሯን ከፊት ሙሉ ለሙሉ አስበተንኩት። ከዛ መሪው ተስተካክሎ ተገጠመ። ጋራጅ ላይ አላይመንቱን ግን በገመድ ነው ይሰሩልኝ። ሃይዌይ ላይ ስነዳው ምንም ስሜት የለውም ጥሩ ነው። ነገር ግን ስለ ዊል አላይመንት ስትናገሩ ስለሰማው የግድ በማሽን መታየት አለበት ወይ ነው ጥያቄው። በገመድ ይበቃዋል ወይስ ወደ ዊል አላይመንት ማሽን ይሄድ? እንግዲህ ያው ብዙ ጊዜ ዘመን ያፈራሽውን ነገር መጠቀም የበለጠ አኩሬሲን ያመጣል ነው የምንለው። ምክንያቱም ይሄ ማሽን ሲሰራ በጣም ተጠበውበት እንደ አይነቶችን ችግር ለመቅረፍ የተሰራ ማሽን ነው። በገመድ ደግሞ ያው
ይሄ ማሽን ባለበረበት ቀደምት ጊዜ ውስጥ ያገራችን ባለሙያዎች በዚህ ነው የሚተካኑ ሰዎች አሉ። ኖርማሊ ጋራጅ ብቻ እኮ አይሰሩትም። ይሄንን ልክ እንደ ዊል አላይመንት ማሽን ተጠቅሞ ይሄንን በማስተካከል የታወቁ ሰዎች አሉና ያንን በመጠቀም ባለበረበት ወቅት ላይ በትክክል ያንን ችግር እየቀረፉ ይጠቀሙ የነበሩ ባለሙያዎች ነበሩና አሁንም እየተጠቀሙ ያሉ ሰዎች ሊኖሩ ይችላሉ ብለን እናስባለን። እንግዲህ ሊኖሩ ይችላሉ ብለን ያሰብነው ያው ተመርካቻችን ተጠቅሰውታል። አዎ ተጠቅሰውታል። ስለዚህ ከተቻለ ወደ ዊል አላይመንት ቤት ሄዶ ተሽከርካሪው ምንም አይነት የቦዲ ችግር ከሌለው ይሄ የሻንሲ ግጭት ከሌለው ወደ ዊል አላይመንት ቤት ሄዶ በማሽኑ ቢስተካከል የበለጠ አኩሬሲው የተስተካከለ ይሆናል ማለት ነው። ግን አሁን ትልቁ ችግር እንደነዚህ አይነት መሪ የዞሩ ተሽከርካሪዎች የሚገጠምላቸው የስቴሪንግ ታይፕ አይነት ምናምን የተለየ ስለሚሆን ብዙ ጊዜ ዊል አላይመንት ቤት ሄዶ በማሽን ሲስተካከል ያስቸግራሉ አይመጣላቸውም። እና ብዙ ጊዜ ይሄንን ነገር አስተካክሉ ይሄንን ነገር አስተካክሉ ይባላልና ያኔ ይመስለኛል እንግዲህ ምንልሱ ሰልችቷቸው ሲሰለቻቸው ወደ ባህላዊ መንገድ ህክምና ሄደው በነገራችን ላይ ባህላዊ ህክምና በዚህ በአውቶሞቲቭ ዘርፉ ላይ ብዙ ርቀት አምጥቶናል አገራችን ላይ። አሁን ግን ዘመናዊ ማሽኖች አገራችን ውስጥ አሉ እየገቡም ነው። ስለዚህ እነኚህ ማሽኖች ባሉበት ሁኔታ ደግሞ ከዛ መሸሽ ደግሞ አዋጭም አይደለም። ምናልባት የዊል አላይመንት ማሽኑ ሲሸጥ ነው እንጂ ውድ የሚሆነው ስንጠቀምበት 350 ብር ምናምን ኩንም እንከፍለው አይደል? በጣም ካልገዛ ነው አይወደድብን ማሽኑ ነ። እኔም በጣም በሚገርመኝ ነገሮች የዊል አላይመንት የምንጠቀምባቸው በታየር ሾፕ ያሉ ማሽኖች የምንከፍላቸው ብሮች በጣም አነስተኛ ናቸው። እቃው ግን ሲገዛ ውድ ነው። ግን ከብዙ ስለሚጠቀሙ ስራዋ ጊዜ ስለማጠፈች ቶሎ ቶሎ መኪና እየተቀያየረ ስለሚጠቀሙ በሚል ነው እንጂ ሄደን ስንጠቀም አነስተኛ ክፍያ ስላለው ሄደን ብንጠቀም የተሻለ ነው። ምክንያቱም አውቶሞቲቭ ዘርፉም ወደፊት የሚያድገው በዘመናዊ ማሽኖች በመታገዝ ስራዎች ሁሉ በቀለለ ሁኔታ ሲሰሩ ነው። ምክንያቱም ጊዜያችንን እንቆጥባለን፣ ሰዓታችንን እንቆጥባለን፣ ገንዘባችንንም እንቆጥባለን። ምክንያቱም ብዙ ጊዜ ተመላልሰህ ስታደርግ ገንዘብህንም ነው የምታባክነው፣ ጊዜህንም በገንዘብ ትቀይረዋለህ። ስለዚህ ያ ነገር እንዳይከሰት ወደ ዘመናዊ ነገር መምጣት የተሻለ ነው። ስለዚህ በአይናችን በገመድ የምንሰራው የተወሰነ ድረስ ውጤታማ ሊያረገን ይችላል፣ 100% ግን ችግሩን ይፈታል የሚል እምነት የለንም። ዞሮ ዞሮ ወደ ጠያቂያችን መልስ ስናልፍ በዊል አላይመንት ማሽን ቢያሳዩት ወጪውም ብዙ አይደለም፣ እሳቸውም የበለጠ ሴፍ ይሆናሉ ነው ምላሻችን። እውነት ነው። ቀጣዩ ጥያቄያችን ቪትስ የ2002 ስሪቷን ነው ደግሞ የሚያሳየን። ምንድን ነው ጥያቄው? የተንቀሳቀስኩ ባለውበት ሁኔታ ላይ ነዳጅ ስሰጥ ጥር የሚል ቀጭን ድምፅ ይሰማኛል እና ምንድን ነው ትላላችሁ ነው። አረበሸኝም ግን ድምፅ እየሰማው መንዳት ስላልፈለግኩ ነው ብሏል ጥያቄው። እንግዲህ ይህ ጥያቄም በሁለት አይነት መንገዶች እናየዋለን። የመጀመሪያው ከመካኒካል ፓርቶች በመነሳት፣ ሁለተኛው ደግሞ ቪትስ እንደመሆኗ መጠን መሪ ዞረሽ እንደሆነች መኪናዋ ከቦዲ ጋር አያይዘን የምናነሳቸው ጥያቄዎች ይኖራሉ። የቦዲ ፓርቶቹን ያው አንተ ትመልሳቸዋለህ፣ ቴክኒካል የሆኑ መካኒካል ግን እኔ ልመልሳቸው እና በነገራችን ላይ ላቋርጥህና የቦዲና ሜካኒካል የሆኑ ድምጾች ይለያያሉ። አሁን ለምሳሌ ሞተር አካባቢ የምትሰማው ድምጽ ቀር ካለ ያው ሞተር ውስጥ ነው። ይሁንልህ። ጥር ካለ ደግሞ ወይ የሚደበድብ የቦዲ ክፍል ወይ ፍሬን ቱቦ ከቦዲ ጋር እየተገናኘ ሊሆን ይችላል እና ድምጾቹን ጥሩ ባለሙያ ካገኛቸው ለመለየት የሚቸገር አይመስለኝም። ለዚህም ነው እኛ ሁለቱንም ሀሳቦች ያነሳ ነው። ምክንያቱም ቢሰማ ኖሮ ተሽከርካሪ ወዴት እንደሚያደላ እናውቃለን። ስለዚህ እኛ ግን ሁለቱንም አቅጣጫ አንስተንላቸው፣ አሁን አንደኛው አቅጣጫ ያው አንተ እንደገለጽከው ነው። ብዙ ጊዜ እነሱ ላይ የሚከሰተው ነገሮች እንዲህ አይነት ነገሮች ናቸው። ቴክኒካሊ ግን መካኒካል ላይ ግን ይሄ በተለይ ዳገት ላይ ለመውጣት ሲያስቡ ቀርታ እንደን ነገሮች የሚፈጠሩ ከሆነ የውጭ የኢንጂን መካኒካል ችግሮች፣ ኦይል ጋሞችን በትክክል ዘይቶች ባለመቀየር የሚመጡ ችግሮች ሊኖሩ ይችላሉ። እንዲሁም ደግሞ የነዳጅ ኮንቴንቱ ኦክቴኑ በሚጨምርበት ጊዜ ያኔ እንደዚህ ኖኪንግ ይፈጠራል። በኢንጂን ዲቶሬሽን ውስጥ በፍንዳታ ውስጥ ያኔ በሚካሄድበት ወቅት ላይ የቤንዚል ኮንቴንቱ ኢታኖሉ በበዛ ቁጥር ያኔ እዛ ፍንዳታ ቤት ውስጥ ይህንን ቅርቅርታ እንዲፈጠር የሚያደርጉ ኢንጂን ኖኪንግ፣ እነዚህ ፊውል ኖኪንግ የምንላቸውን ነገሮች ያመጣሉ። ሌላው ያው መጀመሪያ ላይ እንደጠቀስኩት የዘይት በትክክል አለመቀየር እዛ ላይ ኦይል ጋሞች ይፈጠሩና ከዛ ቪቪቲአይ ጌሮች ስታክ ያደርጋሉ።
ያኔ ሪታርድ በሚያደርግበት ጊዜ ሞር አድቫንስ ያደርጋል አንዳንዴ ወይም ሪታርድ ያደርጋል ያኔ ስንወጣ ጉልበቱ ቀነሰ በሚያደርግበት ጊዜ ላይ እንዳይነቀርቀርታዎች ሊፈጠሩ ይችላሉ። ስለዚህ መጀመሪያ አንተ እንዳልከው ድምጹ ቀላል ጥር ከሚለው መጀመር አማርኛ ቴክስቱ ሲላክ ያው ጥር ካለ ቀጭ ነው ቀር ካለ ደግሞ ወፈር ይላል። ወደ ሞተር ውስጣዊ ክፍል ሊወስደን ይችላል። በመንዳት ባለሙያው ያንን ድምጽ ማረጋጋት ይችላል። እውነት ነው። አውቶሞቲቭ ጉዳዮችን ወደ እናንተ ያደረሰ ከእናንተ ጋር ቆይታ ያደረገው የዛሬው የካሪቡ አውቶሞቲቭ መሰናዷችን ይሄንን ይመስል ነበር። ተመልካቾች ከኛ ጋር ስለነበራችሁ እናመሰግናለን። የኢትዮጵያ መድን ድርጅት በላይ አሞተርስና አዋሽ ባንክ በአጋርነት ከኛ ጋር ስለቆዩ ከልብ ነው የምናመሰግነው። ይሄንን ፕሮግራም በቴሌቪዥን መከታተል ላልቻላችሁ አርቲስት ቲቪ ወርልድ ካሪቡ አውቶ ብላችሁ ዩቲዩብ በመግባት ልትከታተሉ ትችላላችሁ። ሳምንት በሌሎች ዝግጅቶች እንገናኛለን። እስከዚያው ሰላም።